ስለዚህ ራሳችን መዳን ይፈጸም ቆይ የሁላችን መዳን የመዳናችን ራስ የሆነ መዳን በመስቀል ላይ ይፈጸም ስለዚህ አሁን የራሳችን መዳን በመዳን ይፈጸም በመስቀል ላይ በመስቀል በመስቀል ለዚህ ነው ጌታ ኢየሱስ ለደቀመዝሙራን ሲናገር ማንም ሊከተለኝ የሚወድ ቢኖር ደቀመዝሙራን የሚወድ ቢኖር ራሱ ይካል መስቀሉን ተሸክሞ ይከተለኝ መስቀል መሸከም ይገባል ወንድም መስቀል መሸከም ወንጭ የጌታ ኢየሱስ ክርስቶስ ስጋ የሆነው ነው መስቀል ላይ የኔ እናንተ ስጋ የሆነው ነው መስቀል ላይ መስቀል ምን ነው ካላችሁ እንጨት አይደለም የተጣመረ እንጨት አይደለም መስቀል ማለት ገብቶ ፈቅደን ተስማምተን እግዚአብሔር ስጋዊ ወደ ነገርኛ ውስጥ እንዲገልጽ እንዲቀድም እንዲያስወግድ ተስማምተን መጣሎ እሺ ብለን የምናፈበት ለስጋችን የማይስማማ ለመንፈሳችን ግን የሚመች የህይወት ጎዳና ነው አሜን ሃሌሉያ አሜን አሜን እግዚአብሔር አይናችሁን ይክፈት አሜን እግዚአብሔር ልቦናችሁን ያብራ አሜን እግዚአብሔር በውስጣችሁ ይጻፈው አሜን መስቀል ማለት ተስማምተን ፈቅደን ዋጋው ገብቶ ከመከራው ጀርባ ያለው ክብር ታይቶ ከዛ በኋላ የሚገለጠው ህይወት ገብቶ ህይወት ገብቶ የምናልፍበት የህይወት ጎዳና ስለዚህ ይሄንን ነው የምንነግራቸው ወንጀል የተለያዩ ፈተናዎች ወደ ህይወታችን ሲመጡ ይሄንን እናስ ይሄንን ነገሮች ይጨርሳለሁ ላይ ለፍራፋን ላይ ይላል በፈተና የሚጸና ሰው ወንድም ወንድም ለምን እየተባረከ ነው ይተባረከ ለምን ከተፈተነ በኋላ ይላል ለሚወዱ ተስፋ ስለሱ የሰጣቸው ይሄው አክሊል ምን ያደርጋል ይቀበላል ለምን ማለት ስለሆነ በፈተና የሚጸና ሰው የተባረከ ነው መቼ ከተፈተነ በኋላ ለሚወዱ ተስፋ ስለሱ የሰጣቸው ይሄው አክሊል ይቀበላል ወገኖቼ ተደግፈናችሁ በፈተና ውስጥ ማለፋችን በፈተና ውስጥ ማለፋችን ጥቅሙ እንደሆነ እንደነገራችሁ ስለ አክሊል ስናስብ በሚገርም ሁኔታ ብዙ ሰዎች የሚያስቡት አክሊል ሁሉ የሚሰጠው መቼ ነው በኋላ ጌታ ሲመጣ ማለት ወገኖቼ ሁሉም አክሊሎች አንድ አይነት አይደሉም ሁሉም አክሊሎች የሚሰጡት ከሞት በኋላ አይደለም አንዳንዶቹ አክሊሎች የሚሰጡት እዚህ ነው በጣም ይገርማል ሰው አሁን ማሳያችሁ እዚህ የሚሰጠው አክሊል በመሰረቱ አክሊል ምን እንደሆነ ልንገራችሁ የሚያሳስበው አክሊል ሲባል ምናስበው ስለ ጌታ በዚህ ፊት በማይክሮፎን ጥሪ ያደረገው እዚህ ላይ የሚቀመጥ ነገር እንደሚሰጠን እንደምታስበው አታውቅም እንደሱ ካሰባችሁ ምስኪኖች ናችሁ እንደሱ አይነት ነገር አይደለም አክሊላችን ኢየሱስ ክርስቶስ አሜን አሜን ከሱ ሌላ አክሊል እርሱ በእኛ ውስጥ መገለጡ ነው አክሊላችን የክብር አክሊል ምትል እሱ ነው እሱ በእኛ ውስጥ በሚመጣው ዘመን ይገለጣል ጌታ ይመስገን በክብር የጽድቅ አክሊል የሚባላል የተለያዩ አክሊሎች አሉ የድል አክሊል የሚባላል አብዛኞቹ አክሊሎች ሳያቸው ሁሉም ከሞት በኋላ ወይም ደግሞ በሚመጣው ዓለም ውስጥ የሚሰጡ ናቸው አብዛኛው ሁሉ ከሞት ውስጥ ይሄ አክሊል ግን ወገኖቼ ከአሁኑም ጋር የተያያዘ ነው ለምን ብላችሁ ካላችሁ ቃሉን በደንብ ተመልከቱት በፈተና የሚጸና ሰው የተባረከ ነው መቼ ነው የሚሰጠው አክሊል መቼ ነው የሚሰጠው መቼ ነው የሚሰጠው አይሰማም ጮክ በለው ከተፈተነ አገር ከሞተ በኋላ ነው ይለው በሚመጣው ዘመን ነው ይለው ሌሎቹ አክሊሎች የምትመለከቱ መጽሐፉ ስክልጽ ነው ያደርጋቸው ለምሳሌ መልካሙ ላይ ተነጋግራለ ሩጫው መስመር ላይ መምጣት ያለ የጽድቅ አክሊል ተዘጋጅቶልኛል ይህ ምንም ጻድቅ ከላይ የሆነ ጌታ ያን ቀን ለኔ ነው ያደርጋል ያስረክባል ያን ቀን ለኔ ያስረክባል ለኔ ብቻ አይደለም መገለጡ ለሚሆኑ ቃሉ ተገልጧል አልተገለጠም ተገልጧል ለምሳሌ አንደኛ ጴጥሮስ ምዕራፍ 5 ላይ ብትሄዱ ለእረኞች
የተሰጠው ያክል ተስፋ ስትመለከቱ ምንድነው የሚለው? የሚሉት አለቃው ሊገለጥበት ጊዜ የማያልፈው የክብር አክሊል ታገኛላችሁ ነው የሚለው። ነገር ግን ያው በሚገለጥበት ሁሉ ቀናቸው ተገልጧል። ድል ለነሳው የክብር አክሊል ይሰጣል ይላል። ከኔም ጋር በስፋት ይቀመጣል። ጊዜው ተገልጧል። ጊዜው ግን ያልተገለጠበት የተገለጠም ከሆነ ደግሞ አሁን የሚያመለክትበት የትኛው ብቻ ነው? ይሄኛው የህይወት አክሊል። ምንድነው የህይወት አክሊል ካላችሁ የሆነ ልጅ ህይወት አግኝተናል አላገኘንም? ግን የህይወት አክሊል የሚሆነው የሚያበራው የሚደምቀው ሲገለጥ ነው። ሃሌሉያ ሃሌሉያ። ስለዚህ ወገኖች አንድ ነገር ልንገራችሁ፣ በዚህ መከራ ውስጥ ማለፋችን ጥቅሙ ምንድን ነው ካላችሁ የክርስቶስ ህይወት በእኛ ይገለጣል። እስቲ ክርስቶስ ህይወት እንዲገለጥባችሁ ምትናፍቁ፣ ይሄ ነው ግቤ፣ ይሄ ነው ናፍቆቴ፣ ይሄ ነው ጉጉቴ ምትል ስትጃችሁ ከፋት። ሃሌሉያ ሃሌሉያ። ወገኖች ምን አይነት ህዝብ ነው ማውጣት የምትፈልገው? ምን አይነት ህዝብ ነው መስራት የምትፈልገው? ስታገለግል ሰዎች ምን እንዲሆኑ ነው የምትፈልገው? ትሉ አንድ ነገር ነው የክርስቶስ ህይወት ውስጣቸው እንዲገለጥ የሚናፍቁ ሰዎች። ስለዚህ ወገኖች እኔ በተወሰነ መጠን የክርስቶስ ህይወት በእኔ እንደተገለጠ አውቃለሁ። ያ በተወሰነ መጠን ሰዎችን ደግሞ ያውቃሉ። ጌታ ይመስገን። ግን በጣም ትንሽ። ስለዚህ እድሜ ሰጥቶ እግዚአብሔር በምኖር በዘመን በምኖርበት በቀሪ ዘመን ናፍቆቴ እየጨመረ እንዲገለጥ ምንድን ነው የሚገለጠው? ህይወት። ቆይ እኔ ጋር ህይወት ባይገለጥ ኖሮ ለእናንተ ላካፍላችሁ ይችላሉ? የሌለው መስጠት ይችላል? አይችል። ስለሆነ ስለተገለጠ መሰላቸው። እናንተ ለሌላው መስጠት የምችሉት ሲገለጥ ጌታ ለመጣ ህይወት እንዲሆንልን ብቻ ለ እዚህ በዛ ነው። ከበዛ ደግሞ ምን እናደርገዋለን? ሌሎች የእግዚአብሔርን ሐሳብ ተረድተን ገብቶ መንገዳችን የታወቀ እንደሆነ አውቀን በመንገዳችን የሚገጥሙ ነገሮች ሁሉ ታስበው የተዘጋጁ እንደሆኑ ገብቶ ሁኔታዎች ሲገጥሙ ለስጋችን የሚያምሩና የማይመቹ የሆኑ እንኳን እግዚአብሔርን እያመሰገንን ከሄድን ምርጫ ሲገጥመን ለስጋችን የሚመቸው ለመንፈሳችን ግን የሚጎዳውን ሳይሆን ለመንፈሳችን የሚመቸው ስጋችን የሚገድለውን መንገድ የመረጠን መስቀል ሽንደን ስንሄድ፣ ከዛ በኋላ ደግሞ የእግዚአብሔር ሕግ በልባችን እንዲጻፍ ትእዛዙ ሕጉና ስርዓቱ በልቦናችን ውስጥ እንዲኖር ቃሉን የምናነብ ቃሉን የምንመረምር ቃሉን ለቴዎሎጂካል ጥናት ሳይሆን ወገኖች ከኑሯችን ጋር እያዛመደ ጌታ ይመስገን የት ጋር ያለሁት ይሄ ሁኔታ እግዚአብሔር ቃል ምን ይመስላል እያለን ከኖራችን ጋር እያዛመን ለምናልፍበት ለሚገጥመን ነገሮች በዙሪያችን ለሚከበል ጥላት ለጊዜው የሆነውን ቃል እግዚአብሔር ይሰጠን እየተናገረ በቃሉ እየተዋጠ ቃሉ ውስጣችን ይሞላል። የምንሄድ ከሆነ የአይምሮ መታደስ በኛ ይከናወናል። ሃሌሉያ እግዚአብሔር የተመሰገነ። ይሄ ሂደት ደግሞ ከተከናወነ በኋላ ምን እንደምንመስል ነገ እንመለከታለን። ሁላችንም ራሶቻችን ዝቅ አድርገን እንጸልያለን። ጽኑ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር ይመስገን ይሁን። እንግዲህ ባለፉት ሶስት ቀናት ዛሬ የምንጨምረው በዚህ ስፍራ የአዕምሮ መታደስ መለወጥ በሚል ርዕስ የእግዚአብሔርን ቃል እየተማርን ነው።
እዚህ ዝውጫችሁ እንደዚህ ሶስቱን ቀናት እየተካፈላችሁ እንደሆነ ገምታለሁ። እንደዚህ እንደኛ ለሆነ ያህል ሶስቱን ቀን የነበራችሁ ከትላንቶዲያም ትላንትም የነበራችሁ እጃችሁን ታሳዩኛል ግዜም እጃችሁ ማየት ፈልጋለሁ። በደንብ ከፋሩት ከፋሩት ሶስቱን ቀን የነበራችሁ እሺ ብዙ አዳዲስ ሰዎች እንዳሉ ያለው እንግዲህ የምንመለከተው ያንንም ያለንም ዋና ነገር ስለ አይምሮ መታደስ ነው። የአይምሮ መታደስ ወይ በአይምሮ መታደስ መለወጥ በክርስትና ህይወት ውስጥ በጣም ወሳኝ የሆነ የህይወት ልምምድ መሆኑን አይተናል። በጌታ በኢየሱስ ክርስቶስ አምነን ከዳንን በኋላ በኢየሱስ ክርስቶስ አምነን ከዳንን በኋላ ጌታ እስከሚመጣበት ጊዜ ድረስ ወይም እኛ ወደ ጌታ እስከምንሄድበት ጊዜ ድረስ ያለው የህይወት ዘመን ያለው የህይወት ጉዞ በዋነኝነት የሚያተኩረው በአይምሮ መታደስ መለወጥ ላይ ነው። አንድ ሰው ይሄን ልምምድ ሳይለማመድ በአይምሮ መታደስ ሳይለወጥ መንፈሳዊ ሰው መሆን አይችልም። ስለዚህ ከዚህ በመነሳት ምንም እንኳን ደጋግሜ እንዳልኩት ይህ ትምህርት ይህ እውነት ይህ መጽሐፍ ቅዱሳዊ ርዕስ በየስፍራው በየመድረኩ ትልቅ ማለት ሁልጊዜ ስፍራ የሚሰጠው ሁልጊዜ የሚነሳ ሁልጊዜ የሚፈገር ጉዳይ ባይሆንም ግን መጽሐፍ ቅዱሳችን ይልቁንም አዲስ ኪዳን በጣም ትልቅ ትኩረት የሚሰጠው አብይ ርዕስ ነው። ስለዚህ በመጀመሪያው ቀን ያተኮርንበት ሀሳብ በአይምሮ መታደስ መለወጥ ምንድን ነው የሚለው ላይ ተነጋግረናል። ቀጥለን ትናንትና ደግሞ የአይምሮ መታደስ መለወጥ እንዴት ይከናወናል የሚለውን አይተናል። ዛሬ የመጨረሻችንን በመመለጥ በአይምሮ መታደስ መለወጥ ፍሬው ምንድን ነው? ውጤቱ ምንድን ነው? አይምሮ የታደሰ ሰው ምን ይመስላል? እንዴት ይኖራል? ምንድን ነው ምልክቱ? ምንድን ነው ማረጋገጫው? የሚለውን ሀሳብ እንመለከታለን። ዝግጆች ናችሁ? ዛሬ ለመማር ዝግጆች ናችሁ? እሺ፣ አንተ ጸሎት እንድንጸልይ ጠይቃችኋለሁ። እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ክብር ምስጋና ታላቅነትና ጌትነት ሁሉ ለአንተ ይሁን። እግዚአብሔር ሆይ በዚህ ሰዓት ጸልያለሁ፣ ሰማያት ይከፈቱ። አሜን። በጌታ በኢየሱስ ክርስቶስ ስም ስልጣን እግዚአብሔር ሆይ ጨለማ ይገፈፍ። አሜን። ያለማወቅ ኃይል የሰዎችን አይኖ የሚይዝ መንፈሳዊ ጨለማ በኢየሱስ ክርስቶስ ስም በብርሃን ጉልበት ይድነን። አሜን። እግዚአብሔር አምላክና አባት ሆይ አንተ ድንቅ መምህር ነህ። በቃልህ ትምህርትህ እንደ ዝናብ ነገርህም እንደ ጠል እንደሚፈስ ተጽፏልና በኢየሱስ ክርስቶስ ስም የቃለ እውነት ይዝነብልን። አሜን። ሐሳብህ በቃልህ አማካይነት በእኛ ላይ ይዝነብ። አሜን። ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅና ተፍራፍትን እንደሚያደርጋት ምድርም ለሚበላ እንጀራ ለዘሪ ዘርም እንደምትሰጥ እንዲሁ ከአፌ የሚወጣ ቃል የሚሻውን ያደርጋል እንጂ በከንቱ ወደ እኔ አይመለስም ብለሃልና በኢየሱስ ክርስቶስ ስም ቃልህ በእኛ ላይ ይዝነብ። አሜን። እግዚአብሔር ሆይ ይህ መዝነብ ደግሞ ለፍሬ ይሆንልን። አስተምረን። አሜን። ለመለወጥ ለመቀየር አንተን ለመምሰል አስተምረን። አሜን። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። በአይምሮ መታደስ የተለወጠ ሰው ወይም ደግሞ አይምሮ የታደሰ ሰው ወይም ደግሞ ሂደት በስፋት በህይወቱ የተከናወነ ሰው ምን አይነት ባህሪ እንደሚኖረው ምን አይነት ህይወት እንደሚኖረው ዛሬ ሰባት ነጥቦችን ለመመልከት እንሞክራለን። ሰባት ነጥቦችን ለመመልከት እንሞክራለን። አንደኛው እንድናየው የምፈልገው በአይምሮ መታደስ የተለወጠ ሰው ይህ ሂደት በውስጡ የተከናወነ ሰው አይምሮ ከስጋዊ ህይወት ተጽዕኖ ነፃ ወጥቶ በመንፈስ ህይወት ቁጥጥር ስር የሆነ ሰው
ከኃጢአት እስራት ነፃ ይወጣል። ኃጢአት አይገዛው። በምትወጡ የአነፃ የጦር ቃይ ሆኑ። በኃጢአት ላይ ኃይል ይኖረዋል። በኃጢአት ላይ የበላይነት ይኖረዋል። ጌታ የተመሰገነ ይሁን። አሜን። አውቃለሁ ይሄ ሁላችንም የምንፈልገው ጉዳይ ነው። እንዴት ነው ይሄ የሚሆነው? አንድ የመጽሐፍ ቅዱስ ክፍል እንመለከታለን። ሮሜ ምዕራፍ 7ን አውጥተን እንመለከታለን። ሮሜ ምዕራፍ 7 የመጨረሻው ቁጥር ላይ ይህን ክፍል ስንመለከት ሐዋርያው ጳውሎስ በፈሪሳዊ በነበረበት ዘመን አይሁዳው ማለት በአይሁድ እምነት ውስጥ በነበረበት ዘመን ገና ክርስቶስ ኢየሱስን ካለም ከማወቁ በፊት የነበረውን ልብብ ሲናገር በስጋው ሕግን በመፈጸም እግዚአብሔርን ደስ ለማሰኘት ያደርግ የነበረው ጥረት አልሳካ ብሎት እንዴት ያዘን እንደነበር በውጭው ደግሞ ምንም እንኳን የተሳካለት ሃይማኖተኛ ቢመስልም ነውር ነቀፋ የሌለበት ፈሪሳዊ ቢመስልም ስለ ሕግ ቢጠየቅ እንደው ያለ ነቀፋ ያለ ሰው ቢመስልም እንኳ ውስጡ ግን የማይቋረጥ ጩኸት የተስፋ መቁረጥ ጩኸት የነበረበት ሰው እንደሆነ ሚስጥሩን አውጥቶ የሚናገረው ለሮሜ ሰዎች ነው። ከብዙ ዘመን በኋላ ሐዋርያው ጳውሎስ በዚህ ስፍራ የሚለው ምንድነው? አዎ ሕግ ተሰጥቶኛል፣ ነገር ግን ሕግ ይሰጠኝ እንጂ ሕጉን በውጪ ውጫዊ የሆነውን ሕግ ልፈጽመው በሞከር እንኳ ውስጣዊ የሆነውን ሕግ ግን የውስጤን ማንነት የሚጠይቀውን ሕግ ግን መፈጸም አልቻልኩም። ለምሳሌ ሰንበትን አክብር የሚል ሕግ አለ ከአስርቱ ትእዛዛት አንዱ። ስለዚህ በሰንበት ምንም ነገር አልሰራም፣ ምክንያቱም ይህ ሕግ ምን የሚጠይቅ ነው? በዛን ቀን ምንም ነገር እንዳልሰራ፣ በዛን ቀን አርፌ እንድቀመጥ፣ በዛ ቀን እግዚአብሔርን እንዳስብ የሚጠይቅ ሕግ ነው። ስለዚህ ሰንበትን እጠብቃለሁ። ግን ለምሳሌ አትመኝ የሚለው ሕግ ይህንን በተመለከተ አስረኛውን ታውቃላችሁ፣ ከአስርቱ ትእዛዛት አስረኛውን አትመኝ የሚለው ይህንን ሕግ በተመለከተ ግን የውስጤን ማንነት የሚጠይቅ መመኘት አለመመኘት። ሰንበትን ስጥስ ሰዎች ሊያዩኝ ይችላሉ፣ ሰዎች ሊያውቁ ይችላሉ፣ በውጭ የሚደረግ ተግባር ነው። ነገር ግን ስመኝ እና ሳልመኝ ሰዎች ሊያውቁ አይችሉም፣ እግዚአብሔር ብቻ ነው የሚያውቀው። ሕጉ ደግሞ አትመኝ ብሎኛል። ስለዚህ ላለመመኘት ጥረት ባደረግኩ ቁጥር ይባስ እንዲያውም የምኞት አይነት በውስጤ ይፈልቅብኛል። ምክንያቱም አይኖ የተቆጣጠረው የምን ሕይወት? የስጋ ሕይወት ስለሆነ፣ አሮጌ ሕይወት ስለሆነ፣ በኃጢአት የሚገዛ የኃጢአት ባሪያ የሆነ ሕይወት ስለሆነ ከዚህ የተነሳ አለማሰብ አልችልም፣ አለመመኘት አልችልም። ስለዚህ ላደርግ የምፈልገው ይህንን ሆንኩ አትመኝ ስላለኝ መመኘት እንደሌለብኝ ስለተነገረኝ አለመመኘት መልካም እንደሆነ መመኘት ደግሞ ማለት ምንድን ነው የሚለው አትመኝ ብሎ የባልንጀራህን ቤቱን ሚስቱን ንብረቱን አህያውን ምኑን ምን አታምኝ። ስለዚህ ሴት እንዳልመኝ የያለችው ንብረት እንዳልመኝ ሀብት እንዳልመኝ ይሄና ይሄንን እንዳልመኝ ተነግሮኛል። ነገር ግን አይምሮዬን የተቆጣጠረው በአይምሮ ላይ የሰፈረው አይምሮዬን የሚገዛው የሚያስተዳድረው ህይወት የስጋ ህይወት በምኞት የተለከፈ ነው፣ በምኞት የተመረዘ ነው። ስለዚህ ያንን ብፈልግ እንኳን አለመመኘትም የግድ ስመኝ ራሴን አገኘዋል። መመኘት የሌለብኝን ስመኝ፣ የኔ ያልሆነውን ስመኝ፣ ክፉ የሆነውን ስመኝ፣ ኃጢአት የሆነውን ስመኝ ራሴን አገኘዋል። እኔ ምንኛ ጎስቋላ ሰው ነኝ ብሎ ሲጮህ ይሰማል። ምንድነው ጳውሎስን እንደዚህ ያስጮኸው? ጳውሎስን ያስጮኸው ነገር የምናገኘው በቁጥር 22 ላይ ነው። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ነገር ግን በብልቶቼ ከሕግ ጋር የሚዋጋውንና በብልቶቼ ባለ ባህርያት የሚማርከኝ ሌላ ሕግ አያለሁ፣
እኔ ግን የሚያቆስቆላ ሰው ነኝ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ብሎ ይጮሃል። ምንድነው የሚለው? በውስጡ ሰውነቴ ይላል። በምን ማለት ነው? በመንፈሴ በእግዚአብሔር ህግ ምን ይለኛል? ደስ ይለኛል። ደስ ይለኛል እንጂ ግን ላደርገው አልችልም። ለምን? ምክንያቱም በብልቶቼ ውስጥ ደግሞ ያለ በስጋዊ ህይወቴ ውስጥ የሚኖራ የሚሰራ ሌላ ህግ አለ። ይሄ የኃጢአት ህግ ነው። ይሄ ህግ ደግሞ ምን ያደርገኛል አለ? ስንት ህግ አለ በውስጡ? አሁን ሁለት ህግ በውስጡ። በማን ህግ ደስ ይለዋል? በእግዚአብሔር ህግ። በብልቶች ውስጥ ደግሞ ያለ የምን ህግ አለ? የኃጢአት ህግ አለ አለ። እና ምን ስሆን አገኘዋለሁ አለ? ይሄ በብልቶቼ ውስጥ የሚሰራው የኃጢአት ህግ ከአይምሮ ህግ ጋር ሲዋጋ ያዋለሁ አለ። ምንድነው የአይምሮ ህግ? ፈቃዱ ነው ሲዋጋ ያዋለሁ። ችግሩ ግን መዋጋቱ ብቻ አይደለም። ከዚያም ሲያሸንፍና ሲማርከኝ አያለሁ አለ። ምንድነው ያሸንፈው? የኃጢአት ህግ ሲማርከኝና የአይምሮዬን ህግ ሲያሸንፍ አያለሁ። ስለዚህ አይምሮዬ ተማርኳል፣ አይምሮዬ ተሸንፏል። ምን ማለት ነው? በዚያ ነገር ላይ ወድቄያለሁ፣ ለዚያ ነገር ተገዝቻለሁ፣ ኃጢአት ውስጥ ገብቻለሁ። ስለዚህ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? ምን ይሻለኛል? እያለ ሲጮህ ይሰማል። ወደች ልነግራችሁ የሚፈልገው አይምሮአችን በስጋዊ ህይወት ቁጥጥር ስር እስካለ ድረስ ስጋዊ ያለን አይምሮአችን በስጋዊ ህይወት ቁጥጥር ስር እስካለ ድረስ በስጋችን ውስጥ ያለ የኃጢአት ኃይል፣ በስጋችን ውስጥ የሚሰራ የኃጢአት ህግ አይምሮአችንን ይማርከዋል፣ ያሸንፈዋል። ከዚህ የተነሳ ሳንወድ የግድ ኃጢአትን እናደርጋለን። በመመኘትም ይሁን በድርጊት ኃጢአትን እንፈጽማለን። የኃጢአት እስረኛ እንሆናለን። ሐዋርያው ጳውሎስ ግን ይህንን ብሎ አላበቃም። ይቀጥልና በጌታችን በኢየሱስ ክርስቶስ ለእግዚአብሔር ምስጋና ይሁን ይላል። አሜን። ይህንን የሚልበት ምክንያት ድል ስለተገኘ ነው። ድል ስለተገኘ ነው። ምንድን ነው ድሉ? እንግዲህ እኔ በአዕምሮዬ ለእግዚአብሔር ሕግ በሥጋዬ ግን ለኃጢአት ሕግ እገዛለሁ ይላል። የተገኘውን ድል ሲነግረን ምንድን ነው የሚለን? በአዕምሮዬ ለማን ሕግ እገዛለሁ? ለእግዚአብሔር ሕግ እገዛለሁ፣ በሥጋዬ ግን ለኃጢአት ሕግ። ምን ማለት ነው? አሁን አሁንም በሥጋዬ ውስጥ ጌታ እስኪመጣ ወይም እስክሞት ድረስ በሥጋዬ ውስጥ ኃጢአት መገኘቱ አይቀርም። ኃጢአት የኃጢአት ኃይል ይኖራል። ከሥጋዬ አስፈንጥሬ ላስወጣው አልችልም። ነገር ግን እንደ ቀድሞ ከአይምሮዬ ሕግ ጋር እየተዋጋ አይምሮዬንም እየማረከና እያሸነፈ ኃጢአት ውስጥ እንድገባ አያደርገኝም። ለምን? የአይምሮ መታደስ በውስጥ ተሰርቷል። አሜን። ሃሌሉያ። ወገኖች ተመልከቱ፣ ጌታ ኢየሱስ ክርስቶስ ከኃጢአት ዕዳ የሚያነጻ ብቻ አይደለም። ኃጢአት ሰርተን መተን ስናለቅስ በፊቱ ስንወድቅ ብቻ ኃጢአታችንን የሚያነጻ ብቻ ሳይሆን ነገር ግን እሺ ብለን ራሳችንን ከሰጠ ነው። ይሄ እውነት ከገባንና በዚህ የህይወት ጎዳና ላይ ከተጓዘን አይምሯችንን በማደስ ለኃጢአት ከመገዛት ነፃ ያወጣል። አሜን። ለኃጢአት ከመገዛት ነፃ ያወጣል። ሰው እንዴት ነው በኃጢአት ውስጥ የሚገባው? እስቲ እሱን ነገር እንመልከት። መጽሐፍ ቅዱስ ነፍስ ብሎ የሚጠራት የማንነታችንን ክፍል ስንመለከት በሶስት እንደምትከፈል እናያለን። ነፍስ ብሎ የሚጠራት የማንነታችን ክፍል በሶስት እንደምትከፈል እናያለን። አንደኛ ሀሳብ፣ ሁለተኛው ስሜት፣ ሶስተኛው ፈቃድ። እስቲ ከኔ ጋር በሉት፣ ሀሳብ፣ ስሜት፣ ፈቃድ። እስቲ እናንተ በሉት። በጣም ጥሩ።
ያስቀመጥኩት ያለ ምክንያት አይደለም። ምክንያቱም ኃጢአት በመጀመሪያ ጊዜ ሲመጣ የሚያንኳኳው የውጭ በር የትኛው ነው ካላችሁ፣ ሐሳባችን ነው። የአእምሯችን ክፍል ነው የሚያንኳኳው፣ ሐሳባችን ነው የሚያንኳኳው። ያን ነገር እንድናስበው ነው የሚያደርገን። ከዚህ ቀደም ነግሬያችኋለሁ፣ አንድን ነገር ካሰብነው እናደርገዋለን። እንድናስበው ነው። ኃጢአት መጀመሪያ የሚፈልገው የሐሳብ ክፍላችን ውስጥ መግባት ነው። ስለዚህ የሐሳብን በር ያንኳኳል በተለያየ መንገድ። የሐሳብ በምናየው ነገር ሊገባ ይችላል። የሐሳብ በምንሰማው ነገር ሊገባ ይችላል። እነዚህ ዋናዎቹ ናቸው መግቢያ በሮቹ። የሐሳብ ክፍላችንን ካንኳኳ በኋላ ለዛ ነገር ከከፈትንለት ቀስ በቀስ የሐሳብ ክፍላችንን መቆጣጠር ይጀምራል። ምን ማለት ነው? ምንም በውጭ የምናደርገው ነገር የለም። ያን ነገር ግን ደግመን እንደዳግመን በውስጣችን እናስበዋለን፣ እናሰላስለዋለን። የመታደሰ አእምሮ ያለው ሰው አንዱ መገለጫው አንዱ ባህሪ ምንድነው? አእምሮውን መግዛት አይችልም፣ ሐሳቡን መቆጣጠር አይችልም። ይሄንን ነው ማስበው፣ ከዚህ ውጪ አላስብም እያለ የሚያስበው ነገር መወሰን አይችልም። በሐሳብ ላይ በአእምሮው ላይ የበላይነት የለው። ምንም እንኳን የዳነ ሰው ቢሆን፣ ምንም እንኳን ቅዱስ መንፈስ በውስጡ ያለ ሰው ቢሆን፣ ምንም እንኳን መንፈሱ ሕያው የሆነ ሰው ቢሆንም እንኳን መንፈሱ ይፈልግ እንጂ የሚፈልገው ማድረግ አይችልም። ምክንያቱም አእምሮን የተቆጣጠረው ሌላ ሕይወት ነው። ስለዚህ ይህ ሰው በአእምሮ ማሰብ ይጀምራል። ያን ነገር ማሰብ ላይፈልግም ይችላል፣ ግን መከልከል አይችልም፣ መቆጣጠር አይችልም። ስለዚህ ያ ሐሳብ ቀስ በቀስ የአእምሮውን ክፍል ምን ያደርገዋል? ይቆጣጠረዋል። ግን በዛ ያበቃል። ቀጥሎ ያለው ክፍል ምን ይባላል? እናንተ ጥሩ መላሾች አይደላችሁ ብለን ነው አሁን ይሄ ሁሉ በፊት የተፈርምሎ ይሄን ቃል መናገር አቆጥ ነው። እስቲ ቅድም ያልኩትን ሶስቱን እንደገና ተውልኝ። እሺ፣ የምን ክፍል የተንኳኳው መጀመሪያ? በር ተከፈተ ተከፈተ። ከዛ ክፍሉን ውስጥ ተሰራፋ። እዛ ክፍል በቃ አንድ ክፍል ካገኘ ይበቃኛል ብሎ አይደለም። በመሰረቱ ወገኖቼ ኃጢአት ግዛት ስቶኝ አይደለም፣ ለምን ይነቆም ያን የሚለው ለምን ይነቆም ለቁ መቆሚያ ከሰጣችሁት ግን ቀስ በቀስ ግዛት ያደርገዋል። ስለዚህ የሚንኳኳው የሚቀጥለው ክፍል ምንድን ነው? የስሜት ክፍል ነው። ወገኖች፣ ስሜት ከሀሳባችን ቀጥሎ ያለ ክፍል መሆኑን እኮ ለማወቅ ብዙ አስቸጋሪ ይመስለኝ። ቆይ ስሜታችሁ የሚወሰነው በምን በምታስቡት ነገር አለ? ለምሳሌ አሁን ደስ የሚል ነገር ስታስቡ ምን ይላችኋል? ደስ ይላችኋል። የሚያሳዝን ነገር ስታስቡ ምን ትሆናላችሁ? ስለዚህ ስሜታችሁ የሚከተለው ምናችሁ ነው? ሀሳባችሁ ነው የሚከተለው። ለምሳሌ ማልቀስ የስሜት መገለጫ ነው አለን። ለምሳሌ አንድ ሰው በጣም የሚያሳዝን ነገር ታሪክ መጥቶ ቢያወራለን ያን ሲያወል ከዛ እንዲሆንና ከዛ እንዲተፈጠርና ይሄ ስለ ያን ነገር ምን ማድረግ ይጀምራል? ማሰብ ይጀምራል። ከዛ ከሀሳባችን ቀጥሎ ምናችን ይመጣዋል? ስሜታችን ነካውና ማልቀስ ይጀምራል። የሚያስቆጣም ከሆነ መቆጣት ይጀምራል። ይገባችኋል? ቆይ ሰው ስሜቱ የሚገኘው ከሀሳቡ ቀጥሎ ነው። ስለዚህ የሀሳብ ክፍላችንን የተቆጣጠረው ኃጢአት ይቀጥልና ደግሞ የትኛውን ክፍል ይዛል? ያንኳኳል፣ ስሜታችን። ከዛስ ይከፈታል፣ ከዛ ይገባል። ስሜታችንን መቆጣጠር ይጀምራል። ከዛ ስሜታችን በጥላቻ ሊሆን ይችላል የሚሞላው። ስሜታችን በክፋት ሊሆን ይችላል የሚሞላው። ስሜታችን በርኩሰት ሊሆን ይችላል የሚሞላው።
ስሜታችን በሚኖር ይሆን ይችላል ይሞላው በተያየ ነገር ምን ይደረጋል ይያዛል ከጥሩ ያለው ምን ነው ታዲያ ያጣ ለጀምርያ ከባዱ ነገር የትኛው ክፍል ማለት ነው የሐሳብ ስሜታችንን ማለት ነው የሐሳብ ስሜታችንን ግን ከተቆጣጠረ በኋላ ሌላው እየቀለለ ነው የሚሄደው ምክንያቱም የግድ ሐሳባችን ስሜታችንን ስለሚነካው ስሜት ደግሞ ምን ይነካል ፈቃድ ስለዚህ የሚቀጥለው ክፍል የፈቃድ ክፍል ነው የፈቃድ ክፍል ደግሞ ወደ የባንነታችን ውስጣዊ ብቻ ሳይሆን እጅግ በጣም ወሳኝ ክፍል ነው እንዴት ብላችሁ ካላችሁ ያንን ክፍል የያዘ ያንን ክፍል የተቆጣጠረ ሁለንተናችንን መምራት ይችላል ምክንያቱም ፈቃድ ማለት ይሄ እግዚአብሔር ለሰው የሰጠው በነፃ የሰጠው ራሱ እግዚአብሔር እንኳን የሚያከብረው ፍሪ ዊል ወይም ደግሞ ነፃ ፈቃድ የሚባለው እግዚአብሔር እንኳን ነፃ ፈቃዳችን ምን ያደርጋል አይቻለው ተስፋ ያደርበትም ማናችን እጃችን ተጠምዞ አይደለም ጌታን ተቀበልነው ፈቅደን ነው አይደለም ስለዚህ እንድንፈቅድ ያደርገን ይሆናል እንጂ ፈቃዳችንን ግን በቀጥታ ምን ያደርጋል ጊዜ ተስፋ ያደርጋል ስለዚህ ዋናው መሪው ምን ላይ ያለው ፈቃድ ውስጥ ነው ያለው ፈቃድ ውስጥ ነው ያለው ስለዚህ ኃጢአት የሐሳብ ክፍላችንን ከያዘ በኋላ የስሜት ክፍላችንን ከያዘ በኋላ ወደ ፈቃድ ክፍላችን ገብቶ የፈቃዳችንን በሚይዝበት ጊዜ ምን የለንም ማለት ነው ምን የለንም ፈቃድ ለዚህ አንድ ሰው የኃጢአት እስረኛ ብለን የምንለው ምን ስለሌለው የራሱ ፈቃድ የለውም እስር ቤት ውስጥ ያለ ሰው እስቲ ፒያሳ ሄጄ ሻይ ጠጥቼ ልምጣ ይችላል አይችልም ያስብ የሚፈልግ እንኳን አይችልም ወገኖች ይህ አይነቱ እስራት በማያምኑ ሰዎች ብቻ ያለ አይደለም አንዳንድ ጊዜ በእግዚአብሔር ቤትም ውስጥ ይከሰታል በአማኞችም ዘንድ ይከሰታል የሐሳብ በራችንን ሲያንኳኳ የእግዚአብሔር መንፈስ በውስጣችን ድምፅ ማሰማት ይጀምራል የገዛ የራሳችን የዳነው የእግዚአብሔርን ዘር የተካፈለው የእግዚአብሔር ሕይወት ያለበት መንፈሳችን ራሱ አላርም ማሰማት ይጀምራል ማንቂያ ደወል ማስተጋባት ይጀምራል እግዚአብሔር ቃል ምንድን ነበር እነሆ ኃጢአት በደጄ ታገባለች ፈቃዷ ወደ አንተ ነው ስለዚህ ይገስባት የኃጢአት ፕሮሰስ ወይም ሂደቱ እነዚህ ሶስት ነገሮች ናቸው ማሰብ መመለት ማድረግ መንፈስ ያለ ቃሉ ይደውላል በውስጣችን የተሰወረ ቃል ካለ በልባችን የተሰወረ ቃል ካለ ከሌለም እንኳን ወደ ቅዱሳን ህብረት ስንመጣ ወደ ተለያዩ ቦታ ስንሄድ ቃሉ ስንሰማ ይደውላል ግን ችላ ካልነው ያንን ነገር ትኩረት ካልሰጠነው ለኃጢአት በር መክፈታችን ከቀጠልን እየገባ ሄደ ወገኖች አንድ ነገር ልንገራቸው ማንኛውም የኃጢአት ልምምድ የፈቃድ ክፍላችንን ከያዘ እግዚአብሔር በራሱ መንገድ በመለኮታዊ ጣልቃ ገብነት ካላስጣለን በስተቀር ነፃ ካላወጣን በስተቀር መቼም ቢሆን ነፃ አንሆንም ለዚህ ነው ዛሬም በጌታ ቤት ውስጥ እያሉ አማኞች ሆነው ዳግም ተወልደው መንፈስ ቅዱስ ተሞልተው ምናልባት ቤተክርስቲያን ውስጥ በተለያየ ሁኔታ እያገለገሉ እንኳ ነገር ግን በኃጢአት እስረኛ የሆኑ ብዙ ሰዎች አሉ አንድን ሰው በኃጢአት እስረኛ ብለን ስንል በሁሉም በኃጢአት የታሰረ ማለት ላይሆን ይችላል
ማንም ሰው ለምሳሌ በገንዘብ ጉዳይ ችግር የለበትም። እንዴው ማንም ሰው በቃ ይሄ ቆስስታም ነው ይሄ ቆንትን ነው ይሄ ቆ እንደዚህ ነው ይያምስ ለገንዘብ ሲነሳ በልቡ እግዚአብሔርን ያመሰግናል። እኔ እንደዚህ ችግር የለብኝ ልግስና ያለው ሰው ሊሆን ይችላል። ግን በዝሙት የታሰረ ሊሆን ይችላል። ሌላኛው ደግሞ የዝሙት ችግር ሊኖርበት ይችላል። ግን ደግሞ ሌላ ችግር ሊኖርበት ይችላል። ለባቸው ማለት ስለዚህ እያንዳንዱ ሰው የተለያየ እስራት ሊኖረው ይችላል። እስራት ደረጃ ደረሰ ማለት ነው ማለት አንድ ሰው ፈቃዱ የፈቃዱ ክፍል ተያዘ ማለት ነው። ስለዚህ ያ ሰውዬ ባሪያ ሆነ። በዛ መንገድ የሚገሰግስ ከሆነ ይሄ ሰው ወደ ሞት እየሄደ ነው ማለት ነው፣ ወደ ጥፋት እየሄደ ነው ማለት ነው። ወደ እግዚአብሔር ጮሆ ብሎ አልቅሶ ያለበት ሁኔታ አደገኛ እንደሆነ ገብቶት የሌሎችም ደግሞ ቅዱሳን እርዳታ ተጨምሮበት ያ ሰው ከዛ ነገር ካልተላቀቀ በስተቀር አንዳንድ ጊዜ ጌታ ይቀጣናል። ጌታ ይመስገን። አሜን። ወሎች መቀጣት መጥፎ ነገር እንዳይመስላችሁ የልጅነት መብት ነው። አሜን። የምን መብት ነው? የልጅነት መብት ነው። እኔ ጌታ ቀጥቶኝ ያውቃል። አውቃቸዋለሁ ጊዜያቶቹን፣ የቀጣኝም ጊዜያቶች ህይወቶች ሁሉ ጊዜ ያውቃል። እንደ የሚያይነት አባት አይደለም፣ እንደ ያግት እናት አይደለም። እግዚአብሔር ይገባቸው ነበር። ያበሻ ወላጅ አሁን አሁን ይሻል ይሆናል እንጂ ዝም ብሎ ወልድ በሆነ ባልሆነ መደገፍ አለ። እኔ አስታውሳለሁ ብዙ ጊዜ የሆነ ነገር ቤት ውስጥ ከጠፋ አባቴ ይጠራል። ማነው ይሄንን ያደረገው ብሎ ይጮ ትዝ አይደለም እንትን አመጥቶ እንደዚህ አድርጎ ምናምን ሲል ይመለስልኝ ያለ እንዴ ተብሎ በጥፊ ይመጣል። ከዛ በኋላ ዝም እንላለን። ዝም ስለዚህ አትናገርም እንዴ ተብሎ በኋላ ከመጡ በኋላ ማን እንዳደረገው ሲታወቅ ሌላ ሰው ያደረገ ወይ እና ትመጣለች። ስትመጣ ይሄ ደግሞ ፊት ሄደ ኮለ እንዲ እንዲሆነብኝ ሲባል አደገግን አትናገር ብለ ፈዘዝ ነው የምትለው። ይገባታል። እንደዚህ ካለ እግዚአብሔር አባትነት እግዚአብሔር ሪዝነብል ነው፣ ምክንያታዊ ነው። አሜን አሜን። ሲቀጣን ደግሞ ስሜቱን መወጣጫ ሳይሆን ለጥቅማችን ይቀጣል። ለምን? ከቅድስናው እንድንካፈል ለጥቅማችን ይቀጣል። አሜን። እውነት ነገራችሁ፣ ቅጣት ለጊዜው ደስ አያሰኝ ያሰኝም አይችል። ለለመዱት ግን የጽድቅን ፍሬ እሱም ሰላምን ያፈራላቸዋል፣ ከእግዚአብሔር ጋር ሰላም ይኖራቸዋል። ሃሌሉያ። እኔ ቀጥቶኛል እናደርጎ ቀጥቶኛል። ግን ለእሱ ብሎ ሳይሆን ለኔ ብሎ ነው። ለእሱ ብሎ ከሆነ ለፍቅሩ ብሎ ለኔ ማለው ፍቅር ነው። መቼ ነው እግዚአብሔር እንደዚህ አይነት ድብን ያለ ቅጣት የሚቀጣን ብላችሁ ብትሉ ለኃጢአት የሀሳባችንን ክፍል አከራይተን ከዛ የስሜታችንን ክፍል ሰጠን ከዛ በኃጢአት ስሜታ ፍቅራችን ተቆጣጥሮ ፈቃድ አልባስ ነው ያን ነገር አለማድረግ የማንችልበት ደረጃ ላይ ስንደርስ ይገባቸዋል። ሆነ እስቲ ራሳችሁን አስቡት። መቼስ እንደምታውቁት አበሻ ከሚገለጥባቸው ባህሪያቶች አንዱና ዋነኛው ድብቅ ነው። ድካሙን፣ ችግሩን፣ የውስጥ ፈተናውን ይዟት ይቀበላታል እንጂ ለሰው አይናገርም። ፈረንጆቹ ይገርማችኋል፣ ጣጣ የለባቸው። ከደከሙ ቲቪ ላይ ወጥተው ነው አገልጋዮቹ ደግሞ ያለው ነው የሚናገሩት። ማንም ሌላ የማይችል የውስጥ ፈተና የውስጥ ችግር ካለባቸው በውስጣቸው ወደ ከወደቁ ቴሌቪዥን ላይ ወጥተው ነው ወገኖች ባደረበት እኔ በዚህ በዚህ ነገር ተጠቃት ጠብጃ ያለው ብለው በአንድ ላይ ላለም ነው የሚናገሩት። ግልጽ ናቸው። ይህ እንግዲህ የባህል ጉዳይ ነው፣ ምንም ልናረገዋች። ግን አንድ ነገር ንገራችሁ፣ እስኪ ራሳችሁን ተመልከቱ። ምን አይነት ነገሮች ናቸው ሳትፈልጉ የግድ የምታደርጓቸው አለማድረግ እስከማችሉ ድረስ የምታደርጓቸው? ምን ምን አይነት ልምምዶች ናቸው ውስጣቸውን ገዝተው የያዙ? ወገ
ወገኖቼ አርነት ያስፈልጋችኋል። አሜን። አርነት ያስፈልጋችኋል። መነጻ መውጣት ያስፈልጋችኋል። መለቀቅ ያስፈልጋችኋል። ይህ እንዴት ነው የሚያወቃላችሁ? የአይኖ መታደስ በሕይወታችን ሲከናወን ነጻ እንወጣለን። ጌታ ይመስገን። አሜን። ለምን አይኖ የታደሰ ሰው አይኖ የታደሰ ሰው መጀመሪያውኑ የአምላክ ሀሳብ ወደ አይምሮ ሲመጣ ዝም ብሎ የሚያስተናግድ አይደለም። እሱም በሚቀጥለው ደግሞ እናያለን። ጌታ ይመስገን። አሜን። ስለዚህ አይምሮ የታደሰ ሰው ከኃጢአት ምን ይሆናል? ነጻ ይወጣል። ኃጢአት አይገዛው። ኃጢአት አያደርግም ማለት አይደለም፣ አይሳሳትም ማለት አይደለም። ግን ኃጢአት ምን ያደርገው? አይገዛው። ኃጢአት ፈቃዱን ይዘው እንደፈለገ አይጫወትበትም። ኃጢአት ምኞቱን አይፈጽምበትም። ሁለተኛው ስንመለከት እግዚአብሔርን የሚወድ ነው። የታደሰ አይምሮ ያለው እግዚአብሔርን የሚወድ ምን ማለት ነው? እግዚአብሔርን የሚወድ ማለት ወገኖች፣ ያንን ልንገራቸው። እግዚአብሔርን መውደድ ምንድን ነው? ራሱ መውደድ ምንድን ነው? ምንድን ነው መውደድ? ለምሳሌ አንድ ወጣት ለአቅመ አዳም የደረሰ ወጣት አንዲትም ሌላ ወጣት ሴት ቢወዳት በፍቅር ቢወዳት ከሚሆነው ነገር አንዱ ምንድን ነው? ሊሆን ይችላል። አንተ ምን ገና ቢሆን ጋር ያለው ተኔ ብትወደው ቆላ ማየት ይፈልጋል። እውነት ነው። ወድሻለሁ ብሎ ይነግራል። ይሄ ሞደርን ነው፣ ስልጡን ነው። እሺ ልጅ ይገራቸው። ደግሞ ደጋግሞ ያስባል። የመጀመሪያው ነገር ምናልባት ሰው አያውቅ ይሆናል፣ ግን ምን ያደርጋል? ያስባታል። ተኝቶ ያስባታል። ቁጭ ብሎ ያስባታል። ሲበላ ያስባታል። ሲሰራ ያስባታል። ፍቅር ይዞታል ማለት ነው። ሁሉ ላይ አሁን መናገር ላይችል ይችል ይሆናል፣ ግን ምናልባት አንድ ጓደኛ ካለው ስለ እሷ የሚያወራ ጓደኛ ካለው ገና ለተገናኙ በሆነ መንገድ ስለ እሷ ማሳብ ይጀምራል። ይገርማል እኮ ነው። ይሄ ዜና ሲሰማ በሆነ መንገድ ብቻ ይጀምራል። ይገርማል። ከዛስ ስለ እሷ ነው የሚያወራው። ምናልባት ስለምንድን ነው ከእርሶ የማያውቀው ምግባ አቤት ብሎ ያዋ ብሎ ያዋ ይችላል። ይገርማል። ብቻ ስለ እሷ ማሰብ ይፈልጋል። ማለት ማይፈልጋል አለ አለማሰብም አይችልም። ያስባል። ዋሻው እንዴ ያስባል። የሚገርማችሁ ለብቻው ሲያስብ አሁን ሄዳለሁ፣ አገኛታለሁ፣ እጠራታለሁ፣ እነግራታለሁ፣ እወድሻለሁ ብዬ እነግራታለሁ ብሎ ያስባል። ግን እሷ ጋር ሲደርስ ብርክ ይዘዋል። ምክንያቱም ጉልበቱ የመናገር የማድረግ ሳይሆን የማሰብ ምን ያደርጋል? ያስባል። ለምንድን ይህን ያደረው ካላችሁ፣ የመውደድ አንዱ ምልክት ምንድን ነው? ዋነኛው ማሰብ። እስቲ እግዚአብሔር የምትወደው ጌታ ኢየሱስ ክርስቶስን የምትወደው እስቲ ከፍ አድርጋችሁ እንዴት አወቃችሁ? ደግሜ ደጋግሜ አስበዋል። ይገርም። ምን ያህል እናስበዋል? እስኪ ማለት አሁን ለፕሮግራም ለምናምን ትመልሱበት ሳይሆን አስቡት እስኪ እንደሆነ
ምክንያቱም ብዙ ነገሮች አሉ የሚታሰቡ አለ እንዴ? ብር አለ፣ ቤተሰብ አለ፣ ይገባቸዋል አለ፣ ሆድ አለ፣ ልብስ ማለት ነገር አለ የሚታሰቡ። እስቲ ምን ያህል እናስበዋለ? አንደበ ነገራቸው ለእስራኤላውያን ለአስራ ሁለቱ ነገድ ከመጽሐፍ ቅዱስ ሁሉ አንድ ቃል የበለጠ ከብሩ ታውቃላችሁ? ለእስራኤል ምንድን ነው ያለው? ከጥቂት ከአንድ ከአስራ አምስት ቀናት እስራኤል ነበሩ። እስራኤል ውስጥ የትኛው ቤት ሆቴል፣ ለምሳሌ 500 አልጋ ያለ ሆቴል፣ 500 በተኛ ያለ ሆቴል፣ 500 ክፍል እያንዳንዱ ክፍል በር ላይ የተጻፈና የተለጠፈ ነገር አለ። ውስጡ ምን ይላል? እስራኤል ሆይ ስማ። ሽማ እስራኤል የሚል ቃል ከስሩ ምን ይላል? እግዚአብሔር አምላክህ አንድ አምላክ ነው። አንተም እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ ውደድ፣ እርሱንም ብቻ አምልክ። ይሄ ነው ትልቁ ቃል ተብሎ በእስራኤል የሚታመን። አንድ ሰው አይሁዳዊ መሆኑ የሚታወቀው ይሄንን ካለ ነው። መዝሙራቸውን ብታዩ፣ ምናቸውን ብታዩ፣ ሁሉንም ነገር በዚህ የተጠቀለለ ነው። እስራኤል ሆይ ስማ፣ እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ ውደድ። እሱ ውስጥ ምን የሚል ነገር እናገኛለን? በፍጹም ልብህ ሀሳብህ ምን አርግ ውደድ። ሃሌሉያ ሃሌሉያ። እውነቱን ልንገራቸው ወገኖቼ፣ በቀን ውስጥ ብዙ ብዙ የተለያዩ ነገሮች እናስባለን። አይምሯችን በብዙ ሀሳቦች የተጣበበ ነው። እንዲያውም እውነቱን ልንገራችሁ፣ አይምሮ ያልታደሰ ክርስቲያን እግዚአብሔር የሚያስታውሰው በሁኔታዎች ብቻ። እግዚአብሔር የሚያስታውሰው እንኳን ሁኔታ ተፈጥሮ ሳይፈጠር ይቅርና በቤተክርስቲያን ውስጥ ሆኖ ከቅዱሳን ጋር ሆኖ የእግዚአብሔር ቃል እየሰማ ሌላ ነገር ነው የሚያስበው። አንዳንዱ ሰው አሁን በዚህ ሰዓት እንኳን እኔ እያስተማርኩ እዚህ ስለ ብዙ ነገር የምታስቡ ሰዎች ትኖራለን። ሳናስበው ሀሳባችን ጭልጥ ብሎ ሊሆን ይችላል። ይሄንን ወገኖቼ እግዚአብሔርን መውደዳችን ከሚታወቅበት ከሚገለጥበት ነገር አንዱ እግዚአብሔርን ማሰባችን ነው። ምን ያህል በፍጹም ሀሳብህ? እስቲ በሉት በፍጹም ሀሳብህ። ምን ማለት ነው በፍጹም ሀሳብህ? ሙሉ በሙሉ ጌታ ይነግስ ሙሉ ወገኖቼ ማንኛው እግዚአብሔርን ሁል ጊዜ ማሰብ ብቻ። እስቲ መዝሙረ ዳዊት ሄዳችሁ ተመልከቱ። ዳዊት ምን እንደሚለው ሁል ጊዜ አንተን አስባለሁ። ሃሌሉያ። ሁል ጊዜ አንተን እናፍቃለሁ። ሁል ጊዜ አንተን እፈልጋለሁ። ሁል ጊዜ አንተን አሰላስላለሁ። የሚገርማችሁ ደስ ሲለው ብቻ ነው ሲያዝንም፣ ሲያገኝ ብቻ ነው ሲያጣው፣ ከፍታ ላይ ሲሆን ብቻ ነው በዝቅታ ሲሆን ድምፅ ያለው ብቻ ነው ሲሸነፍ። ወገኖች ሄዳችሁ ተመልከቱ። እግዚአብሔርን የማያስብበት ጊዜና ሁኔታ የለም። ዋላ በምድረ በዳ ወደ ውሃ ምንጭ እንደምትናፍቅ አቤት ውሃን ነፍሴ አንተን ነፍሴ አንተን ተጠማች፣ አቤቱ ፊቴን ፈልጉት ባለ ጊዜ ልቤ አንተን አንተን አለ። እውነቱ ልንገራቸው ወገኖች፣ አይምሯችሁ ቢታደስ እግዚአብሔርን በፍጹም ሀሳባችሁ መውደድ ትጀምራላችሁ። ምን ማለት ነው? አለማሰብ አትችሉም። ሁል ጊዜ እሱን ታስቡታላችሁ። ጌታ ተመሰገነ። አሜን። ሰው ሌላው ምልክቱ ምንድን ነው? ሶስተኛው
ሐሳቦችን ይመረምራል ሐሳብን ይለያል እንዲሁ ሐሳብ ስለመጣ ብቻ አይቀበለው አያስተናግደው ማጣሪያ አለው መመርመሪያ አለው ማጣሪያውን ይታል ማጣሪያ ሳታል ስለዚህ የመጡለት ሐሳቦች ሁሉ አይቀበልም አያስተናግድም ነገር ግን ሐሳብ ምን ያላል ይመረምራል የያነን ሐሳብ ሲግበር ነው ያላል አይኖው ከታደሰው ወንጨ ራሱ አይኖው ይሰራው ጌታ ይመስገን አሜን አሜን ሐሳብ ከእግዚአብሔር ይሁን ከሰይጣን ከሰማይ ይሁን ከምድር ከስጋ ይሁን ከመንፈስ ምን ያደርጋል የሚመጣው ሐሳብ ሁሉ ይመዝናል ይመረምራል ወልጅ አይሮ ያታደሰ ሰው ግን ይመጣለት ሐሳብ ሁሉ ምን ያደርጋል ያስተናግዳል በተለይ ተሰውሮ ይመጣ ተሸፍሮ ይመጣ ሐሳብ ከሆነ በቀላሉ ይታለላል ይመስላችኋል ቤተክርስቲያኑስ ብዙ ጊዜ መለያየት የሚመጣው የተለያዩ ትምህርቶች የተለያዩ ዶክትሪኖች ሲመጡ ለምንድን ነው መገለጣጠል መለያየት የሚፈጠረው በትምህርት ነፋስ እየተገበገብን ወዲና ወዲያ እየተንሳፈፍን ወደፊት ህፃን መሆን አያስፈልገንም ይላል ጳውሎስ ኤፌሶን ምዕራፍ 4 በአዕምሮ ህፃናት የሆኑ በአዕምሮ ያልታደሱ ያልበሰሉ ሰዎች ሐሳብን ስለማይለዩ ጠላት በቀላሉ ይለያያቸዋል እንዴት ጳውሎስ እንደዚህ ያለ ሁለተኛ ቆሮንቶስ ምዕራፍ 11 ላይ እናንተ የቆሮንቶስ ሰዎች ሆይ እንደ ሞኝ በመስላችሁም እንኳን ብዙ ሞኞችን ትታገሳላችሁና እስቲ እኔም በጥቂቱ ታገሱ ንግግሬ እንደ ሞኝ ቢመስላችሁም ግዴለም ታገሱ እኔ እኮ በእግዚአብሔር ቅንዓት እቀናላችኋለሁ ለምን የምቀናላችሁ እንደ ንጽሕት ድንግል እናንተም ለአንድ ወንድ ምን አድርጊያችኋል አጭቻችኋል እንደ አንዲት ምስለት ድንግል እናንተ ለአንድ ወንድ አትቻችኋለሁ ለማን ለክርስቶስ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ እባቡ ምን ያደረገው በተንኮሉ ሔዋን አሳታት እንዴት ነው ያደረገው ልክ እሷ ምን ሆነ ያሳታት ምን ሆነ ያበላሽ ሐሳቧን ምን አደረገ አበላሽ ሐሳቧ የመጣው ከሰይጣን ነው እሷ ግን ከሰይጣን ነው ስላቸው ብለች ሰይጣን የሆነ ልዩ ነገር ሆኖ መጥቷል ማለት አይደለም ወደ እሷ ሐሳብ የመጣው የመጣውን ሐሳብ ምን አደረገችው አስተናገደችው አስገባችው ወገኖች ንገራችሁ አንዳንድ ሐሳቦች በጣም የሚያታሉ የሚመስሉ ሐሳቦች ዝም ብለን እንዳለ ካስገባናቸው ውስጣችን ያለውን ለእግዚአብሔር ያለንን ቅንነት ለክርስቶስ ያለንን ንጹህ አመለካከት እንደ ጋንግሪን እንደ ካንሰር ይበሉታል ከሊጋር ናቸው አንዳንድ ሰዎች ታውቃላችሁ መንፈሳዊ ጥንካሬ የላቸው በሁሉ
ሁሉ ነገር ሲያብረቀርቁት ያላችሁ ሲያዝሩት ያላችሁ ተስፋ ሲቆርጡት ያላችሁ ለምን ነው እንደሚሆነው ብላችሁ ትሉኝ? ለምን አንዳንድ ሰዎች የሚመጣው መከራ ወይ የተለያየ ነገር መቋቋም የማይችሉት ብላችሁ ትሉኝ? ጠላት ወደ ውስጣቸው ያስገባው ቫይረስ ስላለ ስለ ኤድስ ታውቃላችሁ አይደል? ምን ማለት ነው ኤድስ ማለት? ይነገር ይችላል ስማል በሽታ ነው አብላችሁ እንደማደረ ደግሞ ወደቀ እሺ ኤች አይ ቪ እና ኤድስ ሊሉነት አላቸው ኤች አይ ቪ እና ኤድስ ሊሉነት አላቸው ኤች አይ ቪ ማለት በሰው ውስጥ ሊኖር የሚገባው ተፈጥሯዊ የመከላከያ አቅም ያንን የሚያጠቃ ቫይረስ ማለት ነው። በሰው ውስጥ ያለውን በተፈጥሮ እግዚአብሔር ያስቀመጠውን የመከላከያ አቅም የሚያጠቃ ቫይረስ ማለት ነው። ያ ቫይረስ ወደ ሰዎች ውስጥ ገብቶ ሰዎቹን ሲያጠቃቸው ደግሞ ኤድስ ይሆናል። ኤድስ ማለት የበሽታ ስም ነው። የቫይረስ ስም አለ። በቻይና የቫይረስ ስም ነው። ኤድስ የበሽታ ስም ነው። በሽታ ምንድን ነው? በአንድ ሰው ውስጥ ሊኖር የሚገባው የመከላከያ አቅም በዚህ ቫይረስ አማካኝነት ሲያንስ ኤድስ ይባላል። ልክ የኤድስ ቫይረስ በሰው ውስጥ ያለውን ተፈጥሯዊ የመከላከያ አቅም እንደሚበላ፣ እንደሚያጠፋ፣ እንደሚያመነምን ያን ሰው ደግሞ በቀላሉ በማንኛውም በሽታ ሊጠቃ እንደሚችል ልክ እንደዚህ ወሮቼ ጠላት ወደ ውስጣችን የሚያስገባው ሐሳብ አለ ጊዜ ካልፈጠነው ካልበረበረው ካልነቃና ካልተቃወመ በስተቀር በውስጣችን ስር ከሰደደ የመንፈሳዊ አቅማችንን ይበላዋል። ለክርስቶስ ያለንን ቅንነትና ንጽህና ይበላዋል። ምን ማለት ነው ቅንነትና ንጽህና? ለክርስቶስ ያለንን ቅን አመለካከት ለክርስቶስ ያለን ያልተበረዘ ንጹህ አመለካከት ምንድን ነው? ጌታ ይወደኛል። አሜን ብላላችሁ። እስቲ በትፍረት ጌታ ይወደኛል ብትሉ እስቲ እጃችሁ ይሰጥ። ጌታ ይወደኛል። እስቲ እናንተ ጌታ ይወደኛል ምን ድረስ ይሄድ ይሆን? ወይስ እስቲ ያማ ነው ልቀቅ የሱ ፍቅር እንደማይደረስበት ወሰን ይላካል። እኛ ውስጥ ግን ጌታ ይወደኛል ብለን የምንቆመው እስከምን ድረስ ነው? ያንን የሚወስነው በውስጣችን ያለው የመከላከያ ያለው ጥንካሬ ነው። ጌታ ይመስገን። አሜን። በውስጣችን ያለው በጌታ ያለን ቅን አመለካከት ነው፣ ንጹህ አመለካከት ነው። የሆነ ነገር እንዲሆንብን እንዲደርሶብን ብለው ሰዎች ሲሉ ወይም ጠላት ሲሉ ያን ጊዜ እንላለን ጌታ ይወደኛል። አሜን። እሱ ለኔ ያስባል። አሜን። እሱ ለኔ የሚሻለውን ያውቃል። አሜን። ጠላት ሆይ በኔ ደስ አይልም። አሜን። ሃሌሉያ። አሜን። አሜን። እንዴ እንድንል የሚያደርግ ምንድን ነው ካላችሁኝ ለጌታ ያለ ቅንና ንጹህ አመለካከት ነው። ግን ይሄ ነገር ሊበላ ይችላል አይችልም? ሊጠቃ ይችላል አይችልም? ይችላል። ለምን? ምን ካስተናገደ? የሰይጣን ክፉ ሐሳብ ካስተናገደ ያ ቅንነት ከውስጣችን ጋር ለዚህ ነው ካለ እባ በጥንቆም ዘመን እንዳሳፋት ሐሳባቸው ተበላሽቶ ለክርስቶስ ካላቸው ቅንነትና ንጽህና እንዳትወሉ ብዬ ተላለሁ። ወገኖች ሐሳባችን ሲበላሽ ለጌታ ቅንነት ይጠፋብናል። ሔዋን ምን እንደሆነባት ታውቃላችሁ? በፊት ምናልባት እግዚአብሔር ይወደኛል፣ እግዚአብሔር ያስብልኛል፣ እሱ ለኔ የተሻለውን ያውቃል፣ እርሱ ያለው ለኔ መልካም ነው ትል ይሆናል። ግን የሐሳቡ ውስጥ ከገባና ካስተናገደች በኋላ በሆኑ እግዚአብሔር በገነት ካሉ ዛፎች ሁሉ ፍሬ አትብሉ ብሎ አለ? አዎ እግዚአብሔር አለ። አትብሉ አትንኩት። እግዚአብሔር እንደዚህ አለ፣ ከዚህ ዛፍ ፍሬ በላችሁ ጊዜ መልካምና ክፉ ለይታችሁ እንደምታውቁና እንደሱ እንደምትሆኑ ስለሚያውቅ ይሄን ሐሳብ አስተናገደች። ከዛ በኋላ ምን ላይ ተፋባት?
ኃይለኛ ተፋፋት ልትሰራ አሃ ለካዘብል ይደበቀው ነገር አለ ለካዘብል ይስጥን ያለው ነገር አለ ለካዘብል ይሄን ነገር ይከለከለ እንደሱ እንዳማው አሃ ስለዚህ የታደሰ አይምሮ ያለው ሰው ምን ያደርጋል ሐሳብን ይመረምራል ሐሳብን ምን ያደርጋል ይለያል ከእግዚአብሔር ጋር ባለው ጉዳይ ብቻ አይደለም እርስ በርስ ባለው ጉዳይ የጠላትን ሐሳብ ለይቶ ያውቃል ወገንቻ ነገር ልንገራችሁ ህዝባችን ስለ መንፈሳዊ ውጊያ ብዙ የሚናገር ህዝብ ነው ስለ መንፈሳዊ ውጊያ ብዙ የሚል ህዝብ ነው እንደምታውቁት እንጸልያለን እንጾማለን በጸሎታችን ውስጥ ደግሞ አብዝተን ሰይጣንን እንናገራለን ለካባለ ለእግዚአብሔር ልጅ ያለው ብዙ ህዝብ አይቻለው እንደኛ ህዝብ ሰይጣን የሚቃወም ህዝብ አለ ግን አንደጋግራጭ በሚያሳዝን ሁኔታ ወጋችን ብዙ ስኬታማ አይደለም ምክንያቱም በእውቀት ስለማይሆን ሐዋርያው ጳውሎስ በኤፌሶን ምዕራፍ 6 ላይ የጻፈው ክፍል ምንድን ያለው ከቁጥር 10 ጀምሮ እንግዲህ በጌታና በኃይሉ ችሎት የበረታችሁ ሁሉ የዲያብሎስን ሽንገላ ተቃወሙ ዘንድ ይቻላችሁ የእግዚአብሔር ቃል ነው ልበሱ ተመልከቱ ወገኖች የዲያብሎስን ምንድን ነው መቃወም ያለብን እስቲ በሉትላችሁ ጮክላችሁ ሰይጣንን መገሰጽ አለብን በጌታ በኢየሱስ መቃወም አለብን ምንም ጥያቄ የለውም ግን እዚህ ክፍል ላይ ስንመለከት ምንድን ነው መቃወም ያለብን ሽንገላ ምንድን ነው ሽንገላ ሽንገላ ማለት ወጥቶ ማካለሉ ማስመሰሉ የሰይጣን ሽንገላ በደረጃ መንገድ ይመጣው በሐሳብ ነው የሚመጣው በሐሳብ ነው የሚመጣው ለምሳሌ ከሰይጣን ሽንገላ ውጭ አንዱን ልንገራቸው ቤተክርስቲያን ውስጥ የተለያዩ ሐሳቦች ይመጣሉ ለአንደኞቹ ወገኖች ለአንዱ ወገን ምን ይሰጠዋል የሆነ ሐሳብ ይሰጥና የዛን ሐሳብ ተቃራኒ የሆነ ነገር ደግሞ ለእነዚህኞቹ ይሰጣል ከዛ በኋላ እነዚህኞቹ ያንን ሐሳብ አክረረው እንዲይዙት ያደርጋል እነዛም እንዲሁ ከዛስ ምን ይጀመራል ግጭት ይጀመራል ጠብ ይጀመራል አለመስማማት ይጀምራል እነዚህም የያዙትን ሐሳብ ትክክለኛነት ለማስረዳት ወደ ሰዎች ውስጥ እየሄዱ ያወራሉ ከሰዎች ጋር ይነጋገራሉ ሰዎችን ለማሳመን ይጥራሉ እነዛም እንደዚህ በመሃል ነገሩ ያደገ እየሰፋ ይባስ ብሎ ክፉ ሐሳብ ሁሉ ሁከት ሁሉ ጠብ ሁሉ እየተፈጠረ ይመጣል ይሄ የማን ሽንገላ ወገኖች ይሄን ተቃውሞ ማለት ምንድን ነው ገና እንደዚህ አይነት ሐሳብ ሲመጣና እርስ በርስ የሚያደርገን ነገር ሲፈጠር ያን ጊዜ ነቅተን ወዴት እንደሚያመራ ነቅተን ይህ ሐሳብ የክፉ ሐሳብ ነው ምክንያቱም ምን እያደረገ እየለያየ ወገኖች ቤተክርስቲያን ታሪክ ውስጥ በጣም ብዙ መለያየቶች ተከስተዋል መጽሐፍ ቅዱስ የትኛውን መለያየት አይባረከውም ሰዎች ግን አንዳንድ ዶክትሮችም እንኳን ለሌሉን አይገባም ሊለዩን የሚገቡ የታወቁ ናቸው ከራቆስ በኤፌሶን ምዕራፍ 4 ላይ ሰባት ነገሮችን አስቀምጧል አለ አንድ ተስፋ አንድ መንፈስ አንድ ጌታ አንድ እምነት አንድ ጥምቀት አንድ አባት እያለ ይናገራል በእነዚህ ነገሮች አንድ ካልሆኑ ናቸው ሰዎች ጋር በእርግጥ እንለያለን ከዚህ ውጭ ግን እነሱ ሲያመልኩ እንደዚህ ነው የሚሉት እኛ ደግሞ ስናመልክ እንዲህ ነው የምንለው ስለዚህ እንለያየ ነው አንዳንድ ጊዜ እንደዚህ ይከሰታል በጣም ያሰቃቸው ይሆናል እንጂ አንድ ነገር የሰማሁት ምንድን ነው አብረው አዋልተው ማምለኪያ ቦታ ሰራው ውጭ ሀገር የሆነ ታሪክ ይመስለኛል ከዛ በኋላ የመረቀው ቀን መጀመሪያ ስንገባ በቀኝ እግራችን እንገባ አሉ አንዳንዶቹ አይደለም በግራ እግራችን እንገባ አሉ በዛ ተጣልተው ለተለያዩ ሰዎች የቤተክርስቲያን ምንጣፍ የሚነጠፈው ምንጣፍ ቀይ ነው ያው ሰማያዊ ነው በሚል የተለያዩ እንዳሉ ሰምቻለሁ
አንተ በጣም የሚያስቀይ ፍይመቶች አለ። እስቲ አብራችሁ እንኳን አንዳንድ ክርስቲያኖች በቃም ቆስ ይያዩ አይደለም፣ በአጥሚያስ ይያዩ አይደለም፣ በተለያየ መንገድ ሲያዩ አይደለም። እንደዚህ አይነት ሐሳብ ሲመጡ ሐሳቡ ምንድን ነው ይመስለው? መጀመሪያ ጥበብ ነው ይመስለው አይደለም? ጥበብ ነው ይመስለው። ግን አይኖ ያልታደሰ ሰው ጥበብ ከመሰለው ይዞት እየተከተለ ይሄዳል እንጂ ይሄ ጥበብ ከየት ነው ብሎ አይመረምርም። ያቀረበው ነገር ስታነብ ግን ይላል ይህ አይነቱ ጥበብ ከላይ የሚወርድ አይደለም፣ ከስጋ ነው፣ ከምድር ነው፣ ከአጋንንትም ነው። እንዲህ አይነቱ ጥበብ ባለበት ስፍራ ጊዜ ሙከትና ክፉ ስራ ሁሉ አሉ። ላይን ያየ ጥበብ ግን አስቀድሞ ንጽህናት፣ በኋላም ገር ከራቅ እሺ ባይ በኮፍሬ ሞላቋ ጥረጥር የሌለባት ናት። ወደች አንድ ነገር ነገራችሁ፣ ኃጢአትን እኮ ኃጢአት የሆነው በግልጽ ኃጢአት የሆነውን ነገር መለየት አያስቸግርም። ግን ጥበብ ሲመጣ ጥበብን መለየት በጣም አስቸጋሪ ነው። ይህ ጥበብ ከላይ ነው ከታች፣ ከስጋ ከምድር ከአጋንንት ነው ወይስ ከእግዚአብሔር የሚለው መለየት፣ ይህን ለመለየት የታደሰ አይምሮ ይጠይቃል። ስለዚህ ዲያብሎስን መቃወም ማለት ለምሳሌ ይህ ማቅማን ቤተክርስቲያን አለ ያለፉት ረዥም ዓመታት በአንድ ሀሳብ አለመግባባት በዛ ምክንያት ሲለያዩ ሲካሰሱ የኖሩ ሰዎች አገር ሁሉ እስኪሰማው ድረስ ብዙዎች አንገታቸው እስኪደፉ ድረስ ብዙዎች እስኪነቅፉ ድረስ መንግስት እስኪታክተው ድረስ ግን እዛ ቤተክርስቲያን ውስጥ እዛ ቤተክርስቲያን ውስጥ ሰይጣን ሽንገላ ተሳካለታል? አልተሳካለትም? አይሰማም? ተሳካለታል። ግን የሚገርማችሁ እዛ ቤተክርስቲያን በየጊዜው ፕሮግራም የተያዘ በየጊዜው ስፖንሰር የተደረገ ህዝብ ሁሉ ተሰብስቦ በከፍተኛ ድምፅ ማንም ይቃወም ወሮች ለእኛ ህዝብ ሰይጣንን መቃወም ማለት ጎረቤት መረበሽ መጀመሪያ ወጪ ሽንገላውን መቃወም እንችል። ሽንገላው ያልተቃወመ ሰው ኃይል የለው። ስለዚህ አስር በኢየሱስ ስም እያለ ቢጮህ የታሰረ ሰው የሚጮህ ጮኸት ነው። ቢጮህ ወገኖች ሰይጣን የሚጠላው ጮኸት ሳይሆን ከውስጣችን የሚወጣው መንፈሳዊ ኃይል ነው። አሜን። ከውስጣችን የሚወጣው ስልጣን። አሜን። ያ ኃይልና ስልጣን ደግሞ እንዲኖርና እንዲሰራ ምን ያስፈልጋል ካላችሁ መጀመሪያ ሽንገላው ላይ መንቃት። ስለዚህ እነዚህ ይሄ ቤተክርስቲያን ሰዎች የዚህ ቤተክርስቲያን አገልጋዮች አስር አደባባይ የቆሙ ውድቅ እያሉ ከሚጮሁ መጀመሪያውን ይሄ ነገር ሲሆን ሀሳብ መርምረው ይሄ ነገር ይበላሽ ይበላሉ የምንዋደው ወንድማሞችን ስንት ዓመት አብረን ስንት መከራ አብረን ያለፍን ሰዎችን ሊያየን የመጣ ነገር ነው ልንቃበት ይህን ነገር ብለው መቃወም ነበረባቸው።